ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነ ተወልዶላችኋልና የሉቃስ ወንጌል ምዕራፍ 2 ቁጥር 11 እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የፍታችን ሮብ በሄቨን ኤምባሲ ቤተክርስቲያን የልደት በዓልን አስመልክቶ ልዩ የሆነ ፕሮግራም ተዘጋጅቷል። በእለቱ ከእግዚአብሔር ሰው ከነቢይ ሚራክል ተካ ጋር የትንቢት የተአምራት እንዲሁም ህይወት ቀያሪ የቃል ጊዜ ይኖረናል። በእለቱ ደማቅ የሆነ የአምልኮ ጊዜ ስለሚኖረን ሁላችሁም ነጭ የሆነ ወይም የበዓል ልብሳችሁን አድርጋችሁ በእለቱ እንድትገኙና የጌታችንን ልደት አብራችሁ እንድታከብሩ ተጋብዛችኋል።